በዚህኛውም የስፖርት ክፍለ ጊዜያችን በርከት ያሉ መረጃዎችን ስናሰናዳላችሁ በአውሮፓ እግር ኳስ ውስጥ የኦገስት ወር ምርጥ ተጫዋች በየሊጉ ይፋ ተደርገዋል። በጣሊያን ሴሪ እና እንደዚሁም ደግሞ በእንግሊዝ ፕሪሚየር ሊግ እጩዎች ቀርበዋል። በእንግሊዝ ፕሪሚየር ሊግ የወሩ ምርጥ እጩ ከበርካታ ክለቦች አርሰናል፣ ሊቨርፑል፣ ቼልሲ፣ ሲቲ ተካተዋል። እንደዚሁም ደግሞ ምርጥ አሰልጣኝ አራት እጩዎች አሉ። በሀሳብ መስጫ ሳጥናችን ላይ ዝርዝሮቹን ስናደርሳችሁ እናንተ ደግሞ ምርጣችሁን ትመርጡልናላችሁ። ከዛም በተጨማሪ ውድ ቤተሰቦቻችን በአውሮፓ ትልልቅ መረጃዎችን ስንይዝ በተለይም በፕሪሚየር ሊጉ ቼልሲ ተጫዋቾችን ቀንሷል። ማንቸስተር ዩናይትድ እና ሊቨርፑል በተጫዋቾች ዙሪያ መግለጫ ሰጥተዋል። በተለይም ምን አዲስ ነገር አለ በዝውውር ጉዳይ ላይ የሚለው አርሰናል እና ዝውውርን እናነሳለን። አርሰናልን ቤት አዳዲስ መረጃዎች አሉ። ዩኤፋም አርሰናልን እንዲሁ ይቅርታ የጠየቀበት መግለጫን ዛሬ ይፋ አድርጓል። ምን አዲስ ነገር ተከስቶ ነው በሚሉ ጉዳዮች እና ማንቸስተር ሲቲን ጨምሮ በአጠቃላይ በፕሪሚየር ሊጉ ትልልቅና ሰበር መረጃዎችን በዚህኛውም የስፖርት ክፍል ጊዜ ለእናንተ ውድ አድማጮቻችን አካተንላችኋል። ውድ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ ከቆያችሁ እነኝና ሌሎች ተጨማሪ መረጃዎችን በምደግፏቸው ክለቦችና በምታደንቋቸው ተጫዋቾች ዙሪያ ታደምጣላችሁ። ግን ላይክ እያደረጋችሁ አበረታታችሁን ጀምሮ ሀሳብ አስተያየት ካለ እንደዚሁም ደግሞ የወሩ ምርጦቻችሁን እጩዎቹን ስንዘረዝር የእናንተን ደግሞ በሀሳብ መስጫ ሳጥናችን ላይ ታሰፍሩልናላችሁ። ከጣሊያን ሴሪያ ምርጥ እጩዎችን ጀምር። የሴሪያ የወሩ ምርጥ እጩ ዝርዝሮች ይፋ ተደርጓል። 6 ተጫዋች ናቸው ይፋ የተደረጉት። በዚህ መሰረት ኮኬ ተመርጧል። 2ኛ ክቫርትስኬሊያን፣ ከዛ 3ኛ ማን ተመርጧል፣ 4ኛ ሬቴጎይ፣ 5ኛ ማርከስ ቱረም፣ 6ኛ ቪላሆቪች መመረጥ ችሏል። እነኚህ 6ቱ የጣሊያን ሴሪያ የመጀመሪያ ወር የወሩ ምርጥ ተጫዋች እጩ ሆነው የተካተቱ ናቸው። የጣሊያን ሴሪያ እግር ኳስን አፍቃሪዎች የእናንተን ምርጥ ልታደርሱን ትችላላችሁ። በእንግሊዝ ፕሪሚየር ሊግም ፕሪሚየር ሊጉ ደግሞ 8 እጩዎችን ያደረሰው በኦገስት ወር የነበሩ 3 የፕሪሚየር ሊግ ጨዋታዎችን ከተመለከትን በኋላ እነኚህ 8 እጩዎች ቀርበዋል። ማን አንደኛ ሆኖ ይጨርሳል ወይም የወሩ ምርጥ ማን ይሆናል? የእናንተን አስፍሩልን። በርካቶች ቅድመ ግምታቸውን ለኤርሊንግ ብሮት ሃላንድ ነው የሰጡት። ከኤርሊንግ ብሮት ሃላንድ በተጨማሪ ብሪያም ንቦሜ፣ አማድ ኦናነ፣ ኮል ፓልመር፣ ዴቪድ ሬያ፣ ቡካዮ ሳካ፣ መሐመድ ሳላ እና ዳኒ ወልቤክ በእጩነት መቅረብ የቻሉ ተጫዋቾች ናቸው። እነኚህ ተጫዋቾች በፕሪሚየር ሊጉ በሶስቱ መርሃ ግብር ማለትም ከአንደኛ ሳምንት እስከ ሶስተኛ ሳምንት በነበረው መርሃ ግብር ላይ ምርጥ ተብለው የተመረጡ ተጫዋቾች ናቸው። ስለዚህ የእናንተን ምርጥ በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ከተጫዋቾቹ በተጨማሪም በእንግሊዝ ፕሪሚየር ሊግ የወሩ ምርጥ አሰልጣኝ 4 እጩዎችም ይፋ ተደርገዋል። በዚህ መሰረት የአርሰናሉ አሰልጣኝ ማይክል አርቴታ፣ የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ፣ የብራይተኑ አሰልጣኝ ፋቢያን ሁዝለር እና የሊቨርፑሉ አሰልጣኝ አርኔ ስሎት ተመርጠዋል። ተገቢ እጩዎች ይመስላሉ። በፕሪሚየር ሊጉ 4ቱም ሽንፈት ያላስተናገዱ አሰልጣኞች ናቸው። ግን ሊቨርፑሉ አሰልጣኝ አርኔ ስሎት እና ፔፕ ጋርዲዮላ ደግሞ 3ቱንም ጨዋታ በድል የተወጡ ናቸው። ከዛ በተጨማሪ ደግሞ ወደ አርኔ ስሎት ቡድን ከወረ ረድን ደግሞ ምንም አይነት ግብ ያላስተናገደ ቡድን ነው ማለት ነው። ስለሆነም የ2024-25 የውድድር ዘመን እንግሊዝ ፕሪሚየር ሊግ የወሩ ነሐሴ የወሩ ምርጥ አሰልጣኝ 4 እጩዎች አሉ። ከተጫዋች ጠቀስንላችሁ፣ ከአሰልጣኞች ጠቀስንላችሁ። ከነኛ አሰልጣኞች ማን የተሻለ ነው? እንዳልኳችሁ ማይክል አርቴታ 3 ጨዋታ አድርገው 2 አሸንፎ 1 አቻ፣ 5 አስቆጥሮ 1 ተቆጠረ። ፔፕ ጋርዲዮላ ቡድን 3 ተጫወተ፣ 3 ድል፣ 9 ግብ አስቆጠረ፣ በተቃራኒ 2 ግብ ተቆጠረበት። ፋቢያን ሁዝለር 3 ተጫዋታ 2 አሸንፎ 1 አቻ ወጥቶ 6 ግብ ተቃራኒ መረብ ላይ 2 ግብ ተቆጠረበት። የአርኔ ስሎት ቡድን ከነኚህ ደግሞ ለየት ያደርገዋል። 3 ተጫውቶ 3 አሸንፎ 7 አስቆጥሮ ምንም አልተቆጠረበትም። ማን ምርጥ ነው? የሀሳብ መስጫ ሳጥናችን ላይም ልታጋሩን ትችላላችሁ። ውድ ቤተሰቦቻችን የተወሰኑ መረጃዎች እንጨምርላችሁ። ስፔናዊ የቀድሞ የቼልሲና የማንቸስተር ዩናይትድ የመሃል ሜዳ ተጫዋች ሁዋን ማታ አዲስ ክለብ ተቀላቅሏል። የ36 ዓመቱ ሁዋን ማታ አሁን ላይ የአውስትራሊያን ክለብ ዌስተርን ሲድኒ ዌንስዴን በነፃ ዝውውር ነው ለአንድ ዓመት በሚቆይ ውል መቀላቀሉ ይፋ የተደረገው። ሁዋን ማታ በቅርቡ በአራት ወራት ኮንትራት ተቀላቅሎ አንድ ጨዋታ ብቻ ካደረገበት የጃፓኑ ክለብ ቪሽ ኮቤ ጋር ከተለያየ በኋላ ነው ይህንን ክለብ ያገኘው። በአጠቃላይ በቫሌንሻ የተጀመረ ትልቁ የእግር ኳስ ሕይወቱ፣ ከዛ ቼልሲ፣ ማንቸስተር ዩናይትድ፣ ጋላታሰራይ፣ ቪሽል ኮብ፣ አሁን ደግሞ ዌስተርን ሲድኒ ዌንስዴይ ተጫዋች መሆኑ ተረጋግጧል ማለት ነው። በዓለም እግር ኳስ ላይ አሻራዬን ማስቀመጥ እፈልጋለሁ ብሏል ላሚን ያማል። ስፔናዊ የካታላኑ ክለብ ባርሴሎና የፊት መስመር ተጫዋች ላሚን ያማል
በዓለም እግር ኳስ ውስጥ አሻራውን ማስቀመጥ እንደሚፈልግ ገልጿል። በባላንዶር 30 ጩስ መካተትና ለኮፓ ትሮፊ አሸናፊነት መታጨት ለሱ ትልቅ ልም እንደነበረ የገለጸው ላሚን ያማል በዚህ ድሜ ይሄንን ማሳካቴ የበለጠ አነሳስቶኛል ብሏል። በቀጣይ ትልቅ ዓላማ እንዳለው የሚገልጸው ላሚን ያማል በዓለም እግር ኳስ ላይ አሻራውን በትልቁ ማስቀመጥ ፈልጋለሁ ብሏል። የ17 ዓመቱ የመስመር ተጫዋች ላሚን ያማል በባላንዶር ጩ ዝርዝር ውስጥ የተካተተ በታሪክ በድሜ ትንሹ ተጫዋች መሆን የኬሊያን መባፔን ሪከርድ በትላንትናው ዕለት ማሻሻሉ አይዘነጋም። ቴር ስቴገን ስለ ባርሴሎና ኮንትራቱ ተጠይቆ ነበር። እስከ 2028 የሚያቆይ ኮንትራት እንደተፈራረመ ይታወቃል። በጣም ደስተኛ ነኝ። በወደፊቱ የባርሴሎና እግር ኳስ ውስጥ አሻራዬን በትልቁ ማሳረፍ ፈልጋለሁ። በኮንትራቴ ጉዳይ ላይ በጣም ደስተኛ ነኝ። በባርሴሎና ቤት ቢቻል ለሚቀጥሉትም 10 ዓመታት ኮንትራት ቢቀርብልኝ ፈርማለሁ። የእግር ኳስ ህይወቴን በዛው በባርሴሎና ውስጥ መጨረስ ፈልጋለሁ ብሏል። እንደሚታወቀውም ሰሞኑን የብሔራዊ ቡድኑ ቁጥር 1 ግብ ጠባቂ ማኑኤል ኑየር ከጀርመን ብሔራዊ ቡድን ራሱን ማግለሉን ተከትሎ አንድሬ ቴር ስቴገን ለረጅም ጊዜ ጠበቃትን የግብ ጠባቂነት ቦታ በቋሚነት መረከቡ የሚዘነጋ አይደለም። የሳውዲ አረቢያው ክለብ አልናስር በጥር የተጫዋቾች ዝውውር መስኮት ማቴዮ ኮቫችችን ከማንቸስተር ሲቲ ማስፈረም እንደሚፈልጉም ሲቢኤ ስፖርት አስነብቧል። ክለቡ በዚህ ክረምት ኮቫችችን ለማስፈረም አቅዶ ባለው የውጪ ሀገር ተጫዋቾች ኮታ ጥበት ምክንያት ነው ጥያቄ ያለማቅረባቸው የተገለጸው። ፖርቹጋላዊ ተጫዋች ክርስቲያኖ ሮናልዶ በበኩሉ ክለቡ ተጫዋቹን እንዲያስፈርም ፍላጎት እንዳለውና ግፊት ማድረጉም ነው እየተዘገበ የሚገኘው። አልናስር በጥር የተጫዋቾች ዝውውር መስኮት ለማቴዮ ኮቫችች ሳምንታዊ 1 ሚሊዮን ፓውንድ ደሞዝ ክፍያ ለማቅረብ ማሰባቸው እጅግ በጣም አነጋጋሪ ሆኗል። ያልተጠበቀ ነው። 1 ሚሊዮን ፓውንድ በሳምንት ለአንድ ተጫዋች ውድ ቤተሰቦቻችን እንዳትረሱ። በፕሪሚየር ሊጉ ምናልባት ትልቁ የሚባለው እስከ 475,000 ፓውንድ አካባቢ ሰምተናል እዛው ሺቲ ቤት። ከዛ በተረፈ ግን በአውሮፓ ውስጥ እንደዚህ አይነትን ደሞዝ የሚያገኝ የለም። 1 ሚሊዮን ፓውንድ ቀጣይ ተጫዋቹ በጉዳዩ ላይ ምላሽ የሚሰጥበት ይሆናል። በተለይም ይህ ዝውውር ይቀርባል ተብሎ የሚጠበቀው በጥር የተጫዋቾች የዝውውር መስኮት ነው። ሲቲ በዛ ሰዓት ተጫዋቹን ይለቀዋል በቀጣይ የምንመለከተው ነው። ሌላኛው ከሲቲ ጋር በተያያዘ ሪኮ ሊዊስ በርካታ ክለቦች በጥር የተጫዋቾች ዝውውር ሌላ አቀዳቸው ነው። በክረምት ፈልገውት እንዳላገኙት ይታወቃል። ነገር ግን ለእነኚህ ክለቦች ምላሽ ሰጥቷል። ወደ የትኛውም ክለብ አላመረም ብሏል። አሁን ላይ ትሬኒንግ እያደረግኩ የሚገኘው ከምርጥ ተጫዋቾች እንደዚሁም ደግሞ የዓለማችን ምርጡ አሰልጣኝ ጋር ነው በየቀኑ ትሬኒንግ እየሰራው የሚገኘው። ስለሆነም ይህንን ቡድን ለቆ መሄድ የማይታሰብ ነው ብሏል። ከቴሌግራፍ ጋር በነበረው ቆይታ ነው ይህንን መግለጫ ሪኮ ሊዊስ የሰጠው። ፋብሪዚዮ ሮማኒዮ ደግሞ በፊት ገጹ ላይ ይዞት ወጥቷል። ቼልሲ ተጫዋቾችን ቀንሷል። የምዕራብ ለንደኑ ክለብ ቼልሲ ወሳኝ ተጫዋቾቹን በአውሮፓ ኮንፈረንስ ሊግ የመጀመሪያ ዙር ጨዋታ እንዳይሳተፉ ከስብስብ ውጪ በማድረግ እረፍት ሰጥቷል። ሰማዮቹ ኮል ፓልመር፣ ዌሽሊ ፎፋና እና ሮሚዮ ላቪያን ከአውሮፓ ኮንፈረንስ ሊግ የመጀመሪያ ዙር ስብስብ ውጪ ማድረጋቸው ተገልጿል። ክለቡ ይህንን ያደረገው በዚህ ዓመት ቼልሲ ካለበት ተደራራቢ ጨዋታ አንጻር ድካም ለመቀነስ መሆኑም ተመልክቷል። ሰማዮቹ ከውድድር ዓመቱም መጠናቀቅ በኋላ ክረምት ላይ በአዲሱ የዓለም ክለቦች ዋንጫ ውድድር እንደሚሳተፉ ይታወቃልና ጫና እንዳይበዛባቸው ተጫዋቾቹ ቅናሽ ሲያደርግ፣ በተለይም ኮል ፓልመር፣ ዌስሊ ፎፋና እና ሮሚዮ ላቪያ ከቼልሲ የኮንፈረንስ ሊግ የመጀመሪያ ዙር ስብስብ ውጪ መሆናቸው እንደዚሁ በዛሬው ዕለት ይፋ ተደርጓል። ጄሰን ጋኒዮ የቼልሲ ፕሬዚዳንትና ዋና ኦፕሬቲንግ ኦፊሰር ተደርገው በዛሬው ዕለት መሾማቸውን ደግሞ ቼልሲ በማህበራዊ ትስስር ገጹ ላይ አጋርቶታል። ሊቨርፑል ቤት ከሄድን የዋታሮ ኤንዶ ሀገር ጃፓን በኤሲያ ሀገራት የዓለም ዋንጫ ማጣሪያ ላይ ቻይናን ገጥማ 7-0 ማሸነፍ ስትችል የሊቨርፑሉ የአማካይ ስፍራ ተጫዋች ዋታሮ ኤንዶ ግብ አስቆጥሯል። የሊቨርፑሉ አማካይ ስፍራ ተጫዋች ዋታሮ ኤንዶ ዛሬ በነበረው ጨዋታ ላይ 71 ደቂቃዎችን መጫወት የቻለው አንድ ግብ፣ 84 በመቶ የማቀበል ስኬት፣ 5 የማጥቃት ሂደትን አጨናቅፏል። በተለይም ሶስተኛው የሜዳ ክፍል ላይ 5 ኳሶችን ነው ማቋረጥ የቻለው። 2 ኳሶችን መልሶ ቀምቷል። 3 የተሳኩ ታክሎችን ወርዷል። 8.1 ሬቲንግ ተሰጥቶታል። ምናልባት በሊቨርፑል ቤት አሁን በዋነኝነት 6 ቁጥር ቦታን ይዞ የሚገኘው ሪያን ግሬቨንበርክ እንደሆነ ይታወቃል። ምናልባት ሊቨርፑል ቤት ይህን ተጫዋች የማያገኙ ከሆነ ዋታሩ ኢንዶ ትክክለኛው ባካፕ እንደሆነ በዛሬው ጨዋታ ላይ ለብሔራዊ ቡድን የሰጠው ግልጋሎት አንደኛው ማሳያ ነው። ሞሐመድ ሳላ ሊቨርፑልን መልቀቅ እንደማይፈልግ ፋብሪዚዮ ሮማኒዮ አረጋግጧል።
በእርግጠኝነት በቀጣይ ሳምንት የሆነ ነገር ይኖራል ብሏል ፋብሪዚዮ ሮማኔ በዚህ ዝውውር ጉዳይ ላይ። ግን ለምንድን ነው መሐመድ ሳላህ ራሱ ሊቨርፑልን መልቀቅ የማይፈልገው በሚለው ጉዳይ ላይ መረጃዎች ተገኝቷል። ግብጽ የፊት መስመር ተጫዋች መሐመድ ሳላህ ወደ ሳውዲ አረቢያ ሊግ ማምራት ከማይፈልግባቸው አንዱ ምክንያት ሳዲዮ ማኔ መሆኑን ተጠቁሟል። ሳዲዮ ማኔ ወደ ሳውዲ አረቢያ ሊግ አምርቶ ያለው ትልቅ ስም እየጠፋ መምጣቱ መሐመድ ሳላህን ፍቃደኛ እንዳይሆን እንዳደረገውም ተዘግቧል። መሐመድ ሳላህ በርካታ ገንዘብ ይቀርብለትም ወደ ሳውዲ አረቢያ ሊግ አምርቶ እንደ ሳዲዮ ማኔ መውደድ እንደማይፈልግ ለተጫዋቹ ቅርብ የሆኑ ምንጮች ተናግረዋል። ለዛም በሊቨርፑል ቤት ያለውን ኮንትራት ማደስ እንደ ትክክለኛ አማራጭ ወስዶታል። ስለሆነም ሳላህ ከቀድሞ የቡድን አጋሩ ተምሯል እያሉ ነው በርካቶች። ፋብሪዚዮ ሮማኔ እንደውም በሚቀጥሉት ቀናት ወይም ሳምንታት አዲስ ነገር በመሐመድ ሳላህ ኮንትራት ላይ እንሰማለን ብሏል። ለሊቨርፑል ጥሩ የሚባል ዜና ነው። ተጫዋቹ የሚቆይላቸው ከሆነ ዘንድሮ ከአርኔ ስሎት ቡድን ፍልስፍና ጋር በደንብ የተጣጣመው ተጫዋች ይመስላል። በሶስቱም ጨዋታዎች ላይ ሊቨርፑሎች ድል ሲያደርጉ ወሳኙ ተጫዋቻቸው እንደነበረ ምንም ጥያቄ የለውም። ግብ አስቆጥሯል፣ አሲስቶችን አድርጓል፣ አዲስ ክብረ ወሰንም አስመዝግቧል። በፕሪሚየር ሊግ የመክፈቻ ጨዋታ ላይም የሱን ያክል የግብ ተሳትፎን ያደረገ ተጫዋች አናገኝም፣ ቀዳሚው ተጫዋችም እንደሆነ ይታወቃል። ሊቨርፑላውያን ያለምንም ጥርጥር እንዲቆይላቸው ይሻሉ። የቃል ስፖርት የዜናው ቻናል የሊቨርፑል ደጋፊዎች በሳላህ ላይ ያላችሁን ምልከታ ልታጋሩን ትችላላችሁ። ከሊቨርፑል ጋር በተያያዘ ግን ምናልባት ይሄ ሴፕቴምበር ወር ቀላሉ መርሃ ግብር ይሉታል። ከዛ በኋላ ግን በኦክቶበር እና በኖቬምበር ቀጣይ ሁለት ወራት ሊቨርፑል እጅግ ፈታኝ ጨዋታዎች ይጠብቁታል። በተለይም 9 ፈታኝ ጨዋታዎች ይጠብቁታል። ሊቨርፑል በፕሪሚየር ሊጉ በተለይም ቅዳሜ 8 ሰዓት ከ30 ቼልሲ በአንፊልድ ሮድ ካስተናገደ በኋላ በኦክቶበር ወር ላይ በዛው ሳምንት በአውሮፓ ሻምፒዮንስ ሊግ አረቢ ሌብሽንግ ከሜዳ ውጪ፣ ከዛ ሲመለስ አርሰናልን ይገጥማል ኤምሬት ስለሄዶ፣ ከዛ 3 ተከታታይ ጨዋታ አንፊልድ ላይ ያደርጋል ብራይተንን በፕሪሚየር ሊግ፣ ከዛ ባየር ሌቨርኩሰንን በአውሮፓ ሻምፒዮንስ ሊግ፣ ተመዛ ተመልሶ አስቶን ቪላን በፕሪሚየር ሊግ አንፊልድ ላይ ካስተናገደ በኋላ ሴንት ሜሪ ላይ ደግሞ ሄዶ ሊቨርፑል ከሳውዝሃምፕተን በፕሪሚየር ሊግ ይፋለማል። ከዛ አንፊልድ ላይ ሪያል ማድሪድን ይገጥማል። ከዛ እንደገና አንፊልድ ላይ ሲቲን ይገጥማል። የሊቨርፑልን ተጋጣሚዎች በቅደም ተከተል እንዳትዘነጓቸው ላስታውሳችሁ፤ ቼልሲ፣ አርቢ ሌብዥንግ፣ አርሰናል፣ ብራይተን፣ ሊቨርፑሰን፣ አስቶን ቪላ፣ ሳውዝሃምፕተን፣ ሪያል ማድሪድ፣ ማይሰር ሲቲ፣ እነኚህን 9 ቡድኖች በተከታታይ ነው የሚያገኛቸው። እጅግ በጣም ፈታኙ ወር ለሊቨርፑል እየመጣ ነው። በተለይም የስኳድ ዴብዝ ጥልቀት የሚያስፈልገው እንደዚህ አይነት ጨዋታዎች ባሉበት ሰዓት ነው። ዘንድሮ እንደሚታወቀው የአውሮፓ ሻምፒዮንስ ሊግ አዲሱ ፎርማት ለክለቦች ከበድ ብሎ እንደመጣም እንደዚሁ ይታወቃል። ቡካዮ ሳካም የገጠማቸውን ክለቦች በሙሉ በፕሪሚየር ሊጉ ወይ ጎል አስቆጥሮባቸዋል ወይ አሲስት አድርጎባቸዋል። ይህንም ተከትሎ ቡካዮ ሳካ በአርሰናል እግር ኳስ ታሪክ ውስጥ ብቸኛው ተጫዋች መሆን ችሎም አዲስ ክብረ ወሰን በስሙ ማስመዝገብ ችሏል። ቡካዮ ሳካ በፕሪሚየር ሊግ ውስጥ ካሁን ያገኛቸው ክለቦች ላይ በሙሉ የግብ አስተዋጽኦ በማድረግ ማለት ነው። በአርሰናል እግር ኳስ ታሪክ ውስጥ እነ ዴኒስ ቤርካም፣ ቴሪ ዳኒ ሆነሪ፣ እነ ሮቪን ቫምፐርስ የቅርብ ጊዜያት እንኳን ይህንን ሲያደርጉ አልተመለከት ነው። ቡካዮ ሳካ ግን ይህንን ታሪክ ጽፎታል ማለት ነው። በጣም አስደናቂ ነው። ገና 23 ዓመቱ ነው። ዛሬ ነው ያውም 23 ዓመቱን በአርሰናል ቤት ያከበረው። 225 ጨዋታ፣ 60 ገቦች፣ 45 አሲስት፣ 1 ኤፍኤ ካፕ፣ 2 ኮሚቴ ሺልድ፣ 2 የእንግሊዝ ፕሪሚየር ሊግ የአመቱ ምርጥ የወንዶች እግር ኳስ ተጫዋች፣ 1 የፒኤፍኤ የአመቱ ምርጥ ወጣት ተጫዋች፣ 1 የለንደን ፉትቦል አዋርድ የአመቱ ምርጥ ወጣት ተጫዋች፣ 1 የፒኤፍኤ የአመቱ ምርጥ 11፣ 1 የአርሰናል የአመቱ ምርጥ ተጫዋች። 23 ዓመቱ ነው። ልብ አድርጉ። ቡካዮ ሳካ እውነትም የአርሰናል ደጋፊዎች እንደሚሉት ጥቁሩ ዳይመንዳቸው ማለት ነው። ከዙር ጋር በተያዘ አርሰናል በክረምት ለምንድን ያላስፈረማቸው እነኝን ተጫዋቾች በሚል ጉዳይ ላይ ቲም ኒውስ በርካታ መረጃዎችን ዋቢ አድርጎ ይዞቷል። የመጀመሪያው ራፊኒያና አማድ ኦናናን ነው። ሁለቱንም ማስፈረም ይችል ነበር። በጉዳዩ ላይ ክለቦችን አነጋግሮ ነበር፣ ከክለቦቹም ፍቃድ አግኝቶ ነበር። ነገር ግን ሁለቱም ተጫዋቾች አማድ ኦናናም እንደዚሁም ራፊኒያም ለአርሰናል ደግሞ በተቃራኒ ያቀረቡት የቋሚነት ጥያቄ ነበር። በአርሰናል ቤቶች ደግሞ ለየትኛውም ተጫዋች የቋሚነት ዋስትና ሊሰጥ አይችልም አሁን ካለው የስብስቡ ጥራት አንጻር፣ በዚህ ምክንያት ያልተፈጸሙ ዝውውሮች ብላችኋል። ሌላኛው የኒኮ ዊሊያምስ ዝውውርን በተመለከተ ምንድን ነበር የተፈጠረው የሚለውን እንደዚሁ ቲም ኒውስ መረጃዎችን ዋቢ አድርጎ ይዞ ሲወጣ የዝውውር መስኮቱ ከመጠናቀቁ አንድ ሳምንት በፊት ነበር። እንደውም ካስታወሳችሁ በዜናው ቻናላችንም በስፋት የዚህን ተጫዋች ዝውውር ነግረናችሁ ነበር። አርሰናል ባለቀ ሰዓት ያመጣዋል በሚል ያው መጨረሻ ላይ ራሂም ስተርሊንግን አመጣ። ነገር ግን የመጀመሪያ ኢላማቸው ኒኮ ዊሊያምስ ነበር። ዝውውሩ የቀረበት ምክንያት ኒኮ ዊሊያምስ እምቢ ብሎ ሳይሆን አርሰናልን በግልጽ እምቢ አላለም፣
ነገር ግን አጠቃላይ ያለው ደሞዝ ቦነስ እና የተለያዩ ጥቅማ ጥቅሞች የዝውውር መስኮቱ ሊጠናቀቅ ሲል እየጨመሩ መጥተው ነበር። ምናልባት ይህ ጉዳይ ነው እንጂ ተጫዋቹ ለአርሰናል ይፋ የምላሽ አልሰጠም። አርሰናሎች ግን በጉዳዩ ላይ ከመረመሩ በኋላ የኒኮ ዊሊያምስ ሳምንታዊ ደሞዝ ለክለቡ በአጠቃላይ የሚከፈለው ለአትሌቲኮ ቢልባው የአንድ ጊዜ ክፍያ ብቻ ዝውውሩን አስቀርቶታል ብሏል። ስለሆነም እነኚህ ሶስት ተጫዋቾች አርሰናል ሊያመጣቸው የሞከረ ነገር ግን ጥረቱ የከሸፈበት ዋነኛ ምክንያት ይሄ መሆኑን ቲም ኒውስ አስነብቧል። ያያ ቱሬ፣ ማርቲን ኦዴጋርድ በጣም ጎበዝ ነው፣ እንደ ዴቪድ ሲልቫ እና ኬቨን ደብሮይነ ካሉ ተጫዋቾች ተቀራራቢ ነው። እሱ በጣም ጥሩ እየሰራ ነው። እናም ይህንን ነገር ለብዙ ዓመታት በተከታታይ ሲያደርገውም ቆይቷል። አሁን በወጥነት ይህንን ብቃቱን ይዞታል። ለአርሰናል ቁልፍ ተጫዋች ነው። ስለሆነም የሲቲዎቹ ኬቨን ደብሮይነ እና ዴቪድ ሲልቫ ሲያደርጉት እንደነበረው አይነት ሚና ያለው የአርሰናል ምርጥ ተጫዋች ነው ብሏል። ማርቲን ኦዴጋርድን በተመለከተ በኖርዌይ ቡድን ልምምድ ላይ ቀለል ያለ ህመም ተሰምቶት ልምምድ ማቋረጡ ተዘግቧል። ምናልባት ነገ በሚደረገው ጨዋታ ላይ የመገኘቱ ጉዳይ አጠራጣሪ ሲሆን፣ ተጨማሪ መረጃ በማለዳ ስፖርት ክፍለ ጊዜ በማርቲን ኦዴጋርድ ጉዳይ ላይ ይዘንላችሁ የምንመለስ ነው የሚሆነው። ዴቪድ ሪያ በዚህ ውድድር ዓመት በፕሪሚየር ሊጉ ከፍተኛ ሬቲንግ የተሰጠው ግብ ጠባቂ ሆኗል። በአጠቃላይ በነበሩት ጨዋታዎች 7.61 ሬቲንግ በማግኘት በሁስኮርድ ቁጥራዊ መረጃ መሰረት ዴቪድ ሪያ የውድድር ዓመቱ የፕሪሚየር ሊጉ ከፍተኛ ሬቲንግ ያገኘው ግብ ጠባቂ መሆን ችሏል። የአርሰናሉ አዲሱ ፈራሚ ራሂም ስተርሊንግ ደግሞ አዲስ የእግር ኳስ ታሪክ ጽፏል። ይኸውም ከኒኮላስ አኔልካ በኋላ ለሊቨርፑል፣ ለሲቲ፣ ለቼልሲ፣ ለአርሰናል የተጫወተ ተጫዋች ሆኗል። እንደሚታወቀው ኒኮላስ አኔልካ በእነኚህ አራት ቡድኖች ተጫውቷል፤ ቼልሲ፣ ሲቲ፣ እንደዚሁም ሊቨርፑል እና አርሰናል። አሁን ለአርሰናል መጫወቱን ተከትሎ ራሂም ስተርሊንግ ይህንን ክብረ ወሰን ወይም ይህን ሪከርድ ከኒኮላስ አኔልካ ጋር መጋራት ችሏል ማለት ነው። በአርሰናል በኩል ሰሞኑን አንድ መረጃ ወጥቶ ነበረ ካስታወሳችሁ፣ በተለይም ደግሞ የአስር ቁጥር መለያን በተመለከተ ማለት ነው። ታዲያ ዩኤፋ በጉዳዩ ላይም ይቅርታ ጠይቋል። ዩኤፋ ጋብርኤል ማርቲኔሊ በሻምፒዮንስ ሊጉ አስር ቁጥር ሆኖ የቀረበው ስህተት መሆኑን አስታውቋል። ማርቲኔሊ 11 ቁጥር ሆኖ ማስተካከያ ማድረጉንና በአርሰናል በአውሮፓ ሻምፒዮንስ ሊግ የተላከልን ቁጥር 11 ነው ብሏል። ይህንንም ዩኤፋ በማህበራዊ ትስስር ገጹ ላይ ድጋሜ ማስተካከሉና ለስህተቱም ይቅርታ ጠይቋል። ስለሆነም ሰሞኑን በማህበራዊ ሚዲያ ላይ ጋብርኤል ማርቲኔሊ 10 ቁጥር ለባሽ ሆኗል የሚለው መረጃን ማስተካከያ እንዲደረግበት የአውሮፓ እግር ኳስ ማህበር በዛሬው ዕለት በማህበራዊ ትስስር ገጹ ላይ ይፋ አድርጓል። ሌላኛው መረጃችን ማንቸስተር ዩናይትድ ቤት ይወስደናል። ውድ ቤተሰቦቻችን በሙሉ ስሙ ካርሎስ ሄነሪኬ ጆሴፍ ፍራንሲስኮ ቬናሲዮ ካዘሜሮ ይባላል። እስከ 2025 በማንቸስተር ዩናይትድ እንደሚቆይ ተረጋግጧል። ይህም የሆነበት ምክንያት በተለይ ማንቸስተር ዩናይትዶች በቀጣይ በሚኖራቸውም ጨዋታ ላይ የዚህ ተጫዋችን ሚና በተለይም በኤሪክ ቴናግ በኩል ዋስትና ስለተሰጠውም ነው ተብሏል። ወደ ቱርኩ ክለብ ጋላታ ሰራይ ሲደረግ የነበረው ድርድር ተጫዋቹ እንደማይፈልግ ተናግሯል። ኤሪክ ቴናግ በሊቨርፑል ጨዋታ ቡድኑ ከተሸነፈ በኋላ በሱ ላይ እምነት እንዳላቸው ጠቅሰው ነበር። ዛሬ ደግሞ ኤሪክ ቴናግ በቀጣይ በኤሮፓ ሊግ የሚሳተፈው ቡድናቸውን ይፋ ሲያደርጉ ካዘሜሮም ተካቷል። በዚህ ውስጥ በጣም አስገራሚ ሰው የካዘሜሮ መካተት ብቻ አይደለም፣ ታይለር ማላሲያ ጭምር በዚህ ዝርዝር ውስጥ መካተት ችሏል። በአጠቃላይ ማንቸስተር ዩናይትድ ቀጣይ ለሚኖረው የኤሮፕ ሊግ ጨዋታ ግብ ጠባቂ ባይዲንደር፣ ሄይቲን፣ ኦናናና ሚን ሲያካትት፣ በተከላካይ ስፍራ ሌንድሎፍ፣ ማዝራዊ፣ ዴላት፣ ማጉዌር፣ ማርቲኔዝ፣ ማላሲያ፣ ዮሮ፣ ዳሎሾ፣ ኢቫንስ አማሶን አካቷቸዋል ማለት ነው። ስለሆነም በዚህ ዝርዝር ውስጥ እንዳለ ተካቷል ማለት ነው። የማንቸስተር ዩናይትድ ተከላካዮች ማላሲያን ጨምሮ አማካይ ሜሰን ማውንት፣ ፈርናንዴዝ፣ ኤሪክሰን፣ ካዜሜሮ፣ ኡጋርቴ ተካተዋል። ስለሆነም ካዜሜሮ እዚህ ዝርዝር ውስጥ መኖሩ ክለቡን እንደማይለቅ አንደኛው ማረጋገጫ ነው። አጥቂ ላይ ሆይሉንድ፣ ራሽፈር፣ ዜርኪዝ፣ አማድ፣ አንቶኒ እና ጋርናቾ ተካተዋል ማለት ነው። ግን አሁንም ቢሆን ካዜሜሮ ቢካተትም ለዩናይትድ ግን ቢያንስ በብቃት ጉዳይ በተለያዩ አማራጮች ተጫዋቹን ሊጠቀሙ ይችላሉ። ላብነት ያክል ብቃቱ ቢወርድ ሊሻሻል የሚችልበት ሳምንት ሊመጣ ይችላል። ግን በዩናይትድ ውስጥ ካዜሜሮ 375,000 ፓውንድ፣ ብሩኖ ፈርናንዴስ 375,000 ፓውንድ ይከፈላቸዋል። ማርከስ ራሽፎርድ 350,000 ፓውንድ፣ ሜሰን ማውንት 250,000 ፓውንድ፣ አንቶኒ 200,000 ፓውንድ፣ ማቲያስ ዴላይት 195,000 ፓውንድ፣ ሃሪ ማጉየር 190,000 ፓውንድ፣ ክርስቲያን ኤሪክሰን 150,000 ፓውንድ፣ ሉክ ሾ 150,000 ፓውንድ፣ ቬክተር ሌንድሎፍ 120,000 ፓውንድ። እጅግ በጣም የተጋነ ነው። በተለይም ካዜሜሮ ከሚሰጠው ጥቅም አንጻር ውዱ ተከፋይ መሆኑ ትንሽ አነጋጋሪ ነው። ዛሬ የቀድሞ የሊቨርፑል አሰልጣኝ የርገን ክሎፕ ማንቸስተር ዩናይትድን በብዙ ተችተዋል። በተለይም አንደኛ የተቹበት ምክንያት አሰልጣኝ ኤሪክ ቴናግን ነው።
ተጫዋቾች እምነት ሲያጣ በተለይም ተጫዋች እምነት ሲያጣ አሰልጣኝ ከጎኑ መሆን አለበት ብሏል። የቀድሞ የሊቨርፑል አሰልጣኝ የርገን ክሎፕ አሰልጣኝ ኤሪክ ቴን ሃግ ጀደን ሳንቾ ሁኔታ የፈቱበት መንገድ ጥሩ አለመሆኑን ገልጿል። በአጽንኦት ሁልጊዜም አንድ ተጫዋች ከሁሉም ሰው እምነት ሲያጡ አሰልጣኝ ከጎናቸው መሆንና ለነሱ መከላከል አለባቸው ሲሉ አሰልጣኝ የርገን ክሎፕ ተናግረዋል። እንዳብነት የሚያነሱት እኔ የማይጠቅመኝን ነገር መግዛት አልችልም፣ ተጫዋች በ80 ሚሊዮን ፓውንድ ገዝቼ በውሰት ለሌላ ክለብ አልሰጥም ሲሉ የርገን ክሎፕ ተናግረዋል። ያውም በውሰት ነው ጀደን ሳንቾ ለማንቸስተር ዩናይትድ የሰጠው። በዚህ ምክንያት ክፉኛ ነው ኤሪክ ቴን ሃግን የወቀሱት። በዚህ ጉዳይ ላይ በጀደን ሳንቾ እና በኤሪክ ቴን ሃግ የነበረው መንገድ በእንደዚህ አይነት መንገድ መፈታቱን የቀድሞ የሊቨርፑል አሰልጣኝ ኤሪክ ቴን ሃግን በመውቀስ ጭምር ተቃውሟል የርገን ክሎፕ። የእናንተን መልከት አጋሩን። ፔፕ ጋርዲዮላ በሲቲ የመጀመሪያ ዓመት ጥሩ ውጤት ባያመጣም በሶስተኛ ዓመቱ ግን አንደኛው ነው ጨርሷል። ክሎፕ በሶስተኛ ዓመቱ አራተኛ፣ ማይክል አርቴታ በሶስተኛ ዓመቱ አምስተኛ፣ ኤሪክ ቴን ሃግ በሶስተኛ ዓመቱ ላይ ይገኛል። ስንተኛ ሆኖ ይጨርሳል? የዩናይትድ ደጋፊዎች በዛው አያይዛችሁ ሀሳባችሁ ልታጋሩን ትችላላችሁ። ግን አሁን የእንግሊዝ በርካታ ሚዲያዎች አንድን መረጃ በስፋት ይዘው እየወጡ ነው ከኤሪክ ቴን ሃግ ጋር በተያያዘ። አንደኛው ኤሪክ ቴን ሃግ በቀጣይ ጨዋታ ሙሉ ጨዋታውን ተቆጣጥሮ ማሸነፍ የማይችል ከሆነ ጫና ውስጥ እየገባ ይሄዳል ብለዋል በርካታ ያሉ የእንግሊዝ ሚዲያዎች። በተለይም ኤሪክ ቴን ሃግ ጨዋታ ሞዴል በኤኖስ የሚመራው እግር ኳስ ዲፓርትመንት ማስደሰት መቻል አለበት፣ አለበለዚያ ግን አደጋ ውስጥ ይገባል የሚሉ መረጃዎች ናቸው ዛሬ በስፋት እየወጡ የሚገኙት። በዚህ ውድድር ዘመን እስካሁን ያለው የአሰልጣኝ ጨዋታ ስልት ዝቅተኛ ነው ብለው ያምናሉና በቀጣይ ጨዋታዎች ላይ በተለይም ግምገማ የሚደረገው ከውጤት በተጨማሪ የዩናይትድ አጨዋወት በራሱ ለግምገማ ይቀርባል ተብሏልና ኤሪክ ቴን ሃግ በዚህኛው መንገድ ይገመገማሉ ተብሏል። ሌላኛው የዩናይትድ ወቅታዊ ብቃትን በተመለከተ ዜርኪዝ ሀሳቡን አጋርቷል። የማንቸስተር ዩናይትድ የፊት መስመር ተጫዋች ጆሽኳ ዜርኪዝ የቡድኑ ወቅታዊ ሁኔታ ከባድ መሆኑን ገልጾ ማንቸስተር ዩናይትድ ትልቅ ክለብ ነው፣ ሁልጊዜም ከቡድኑ የሚጠበቀው ድል ብቻ ነው፣ አሁን የቡድኑ ሁኔታ ከባድ ነው ሲል ዜርኪዝ ተናግሯል። በቡድን ውስጥ በልምምድ ወቅት ሲታይ በትክክለኛው መንገድ ላይ መሆኑ ይታያል የሚለው ተጫዋቹ፣ ነገር ግን ይህንን በሜዳ ላይ ማሳየት አለብን፣ የቀረን የሜዳው ነው። በልምምድ ላይ ግን ቡድኑ ሲሰራ ጥሩ የሚባል ነገርን ተመልክቼበታለሁ። ለዩናይትድን የሚመጥነው ቡድን ግን ይህ አይደለም ሲል ሀሳቡን አጋርቷል። የቀድሞም የብሬንትፎርድ ተጫዋችና የዴቪድ ቤካም ልጅ የሆነው ሮሚዮ ቤካም በ22 ዓመቱ እግር ኳስ በቃኝ ብሏል። ሮሚዮ እግር ኳስ ለማቆም የወሰነው ሙሉ በሙሉ ወደ ፋሽን ስራ ለመግባት እንደሆነና ከአንድ ሞዴሊንግ ተቋም ጋር ውል እንደተፈራረመም ተገልጿል። ስለሆነም የዴቪድ ቤካም ልጅ ገና በ22 ዓመቱ ጫማ መስቀሉን በዛሬው ዕለት ይፋ አድርጓል። የቀድሞ የማንቸስተር ዩናይትድ የ9 ቁጥር አጥቂ የነበረው አንቶኒ ማርሻል የፔድሮ ተተኪ አድርገው ለማስፈረም ከያዟቸው ተጫዋቾች አንዱ መሆኑን ፍላሚንጎዎች አስታውቋል። በዝርዝራቸው ሲይዞታል። እንደሚታወቀው ማንቸስተር ዩናይትድን በውሰት ከለቀቀ በኋላ እስካሁን ለየትኛውም ክለብ ፊርማ እንዳላኖር ይታወቃል። አዲሱ የጋላታሳራይ 45 ቁጥር ለባሽ ቪክተር ኦስሜን ሀሳቡን አጋርቷል። በተለይም ኢዋን ኩሩ የቡድኑ ዋና ዳይሬክተር ሀሳባቸውን ነግረው ነበረ። በተለይ ምርጥ ደጋፊዎች አሉ ብለው ነበር። ስመጣ የገጠመኛ ነው። በዚህ በጣም ደስተኛ ነኝ። ለጋላታሳራይ የመጀመሪያውን ጨዋታ ለማድረግ ጓጉቻለሁ። የጋላታሳራይን ጨዋታ ማየት የጀመርኩት በተለይም ድሪስ ሜርተንስ የጣሊያን እግር ኳስን ለቆ ወደዚህ ከመጣ በኋላ የተርኪሽ ሊግን እመለከት ነበረ። አሁን ለመጫወት በጣም ጓጉቻለሁ። ትልቅ ክለብ፣ ትልቅ ደጋፊ ያለው ነው። ለመጫወት ዝግጁ ነኝ ሲል ተደምጧል። ያው ባላንዶር እጩዎች ይፋ ከተደረጉ በኋላ በርካታ ውዝግብ እንደተነሳበት ይታወቃል። የባየር ሙኒኩ ዳይሬክተር ኢብሪል በጀማል ሙሲያላ ለመካተት ትልቅ ቅሬታና በጣም እንዳስደነገጣቸውም ነው የተናገሩት። ጀማል ሙሲያላ በአውሮፓ ውስጥ ምርጡ ተጫዋች ነው። በአውሮፓ ውስጥ ምርጥ 11ን ከጠራህ ጀማል ሙሲያላንም ያለምንም ጥርጥር ይካተታል ብሏል። በተጨማሪም ጀማል ሙሲያላ የአውሮፓ ሻምፒዮንስ ሊግ ሰሚ ፋይናል ስንደርስ ትልቁም ድርሻ የወሰደው እሱ ነው። ለዚህም በነበረው ፐርፎርማንስ ምስጋና ይገባዋል ብለዋል። ግን ይህ 30 ውስጥ ለመግባት ምክንያት አለመሆኑ ለእኔ በግሌ በጣም አስገርሞኛል ብለዋል። ጀማል ሙሲያላ ለሌሎች ተጫዋቾች አርአያ መሆን የሚችል ገና በወጣትነቱ በአውሮፓ ውስጥ የነገሰና በክለባችን በባየር ሙኒክም እንደዚሁም በብሔራዊ ቡድን ደረጃ ላደረገው ነገር ግን ምስጋና ይገባው ነበር። 30 ውስጥ አለመካተቱ ግን እጅግ በጣም አስገርሞኛል ብለዋል። በትንሽ እድሜያቸው ባላንዶር እጩ በመሆን ላሚን ያማል በትላንትናው ዕለት ሪከርዱን ሰበረው እንጂ ኬሊያን ምባፔ 18 ዓመት ከ293 ቀን ቀዳሚ ተጫዋች ነበር። ትላንት ላሚን ያማል የባላንዶር 30 እጩ ውስጥ በመካተት በ17 ዓመት ከ22 ቀን ይህንን ክብረ ወሰን አሻሽሎታል። ቹዋሚኒ በዓለም ዋንጫ ፍጻሜ ጨዋታም ቅጣት ምት ከሳትኩ በኋላ
ሳሙኤል ኤቶኒን በማጽናናት የቀደመው ሰው አልነበረም ብሏል። ያስቀመጠልኝ የማጽናኛ መልእክትስ ካሁን በስልኬ ላይ ይገኛል። የሳሙኤል ኤቶ ድጋፍ ለኔ ልዩ ነበር ብሏል። እንደሚታወቀው ባለማንጫ ላይ ፍጹም ቅጣት ምትስቷል። እንደሚታወቀው ጥቁር ተጫዋቾች እንደዚህ አይነት ነገሮች ሲያጋጥሟቸው ትልልቅ የዘረኝነት ጥቃት እንደሚደርስባቸው ይታወቃል። በወቅቱም ይህ ነገር አጋጥሞት እንደነበር ይታወቃልና ሳሙኤል ኤቶ ማረሳው ተጫዋች ነው ብሏል። ድጋፍ ለኔ በማድረግ